ሰሞኑን የትግራይ አክቲቪስቶች የእንገነጠላለን ማስፈራሪያ ማቅረባቸውን ተከትሎ ውይይቱ ሞቅ ብሎ የተካሄደ ነው። የትግራይ ተወላጅ የሆኑት አቶ ነጋሲ በየነ ነበሩ ቀደም ሲል የተናገሩት። ዛሬ በተሰኘው ዝግጅታችንም ይኸው አጀንዳ ተነስተዋል። እኛ ከሌለን ስልጣኑ እኛ ካልያዝ ነው፣ እኛ ካልመራን ህወሓት ካልመራ ሀገሪቷ ትበታተናለች እያሉ የሚያስፈራሩትን ነው። በሌላ አይነት ፎርሙን ቀይረው እያመጡ ነው ማለት ነው። አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። አንድ የትግራይ ምሁር ሰሞኑን ተናገሩ የተባለው በማህበራዊ መድረክ ላይ ሰፊ የውይይት አጀንዳን ፈጥሯል። ምሁሩ የትግራይ ህዝብ እየደረሰበት ያለው መገለል እንደዚሁም ጥቃት አብረን መኖር የማንችል ከሆነ መለያየቱ መፍትሄ ነው በሚል ያቀረቡት ንግግር የውይይት አጀንዳን እንዲከፈት አድርጓል። የትግራይ አክቲቪስቶች እንገነጠላለን የሚል አጀንዳ ማንስተዋል። ይህን በተመለከተ ምናላቸው ስማቸው የትግራይ ተወላጅ የሆኑትን አቶ ነጋሲ በየነን አነጋግሯል። ወደዚያው እናልፋለን። በተለያዩ ማህበራዊ ሚዲያዎችና በተለያዩ ድረገጾች የትግራይ ህዝብ አንቀጽ 39ን በመጠቀም መገንጠል ይኖርበታል፣ ምክንያቱም አሁን ባለው ተቃውሞና የተለያየ የህዝብ እንቢተኝነት በትግራይ ሰዎች ላይ ጉዳት ደርሷል ወይም ንብረት ላይ ጉዳት ደርሷል በሚል ተቃውሞ እያሰሙና አማራጭ ከሆነ ወደ መገንጠል እንሄዳለን እስከ ማለት እየደረሱ ያሉበት ሁኔታ ነው። ይህ የትግራይ ህዝብ አቋም እንዳልሆነ ቢታወቅም በሰዎቹ መነሻነት የመነጋገሪያ አጀንዳ በመሆኑ ይህንኑ በተመለከተ ማብራሪያ እንዲሰጡኝ የትግራይ ተወላጅ የሆኑትና ዘወትር አስተያየታቸውን በመስጠት የሚተባበሩኝን አቶ ነጋሲ በየነ በስልክ መስመር ላይ ጋብዣለሁ። አቶ ነጋሲ ጤና ይስጥልኝ። እነዚህ የህወሓት ደጋፊዎች ለምን ይህን ጉዳይ እንደ አጀንዳ በአሁኑ ሰዓት ሊያነሱ ቻሉ ማለት እንችላለን? በዚህ ብንጀምር ቢሆን የትዴሌፍ በተለይ መሪዎቹ ስራቸው ኢትዮጵያዊነትን የተላበሰ እንዳልነበረ እንዳልሆነ ማንም ኢትዮጵያዊ የሚያውቀው ነው። ከመጀመሪያ ጀምሮ ለ17 ዓመት በረሃ ያሉም ኢትዮጵያን ስሜት ያለውና ኢትዮጵያን ታሪክ የሚያውቁ ሽማግሌዎችን እየጨረሱ ነው የመጡት። ሁለተኛ ኢትዮጵያ አትገነጣጠልም አንድ ነን ለሚሉ ደግሞ ባይዘወይ መሪህ ደረጃ ለትዴሌፍ ታጋይ ለመሆን ራሱ የኤርትራን ነጻነት ማመን እንዳለብህ የማታምን ከሆነ የትዴሌፍ አባልም መሆን እንደማትችል ተደንግጎ ነበር። እና ከነ ስብሐት ነጋ የማፊያ ግሩፕ መሪ በኢትዮጵያ ላይ ያላቸው ጥላቻ ደጋግመው በሬዲዮ ሳይቀር ደጋግመው የተናገሩት ነው። አማራንና ኦርቶዶክስን እንደማይነስ አድርገን መተነዋል ያለውን ማስታወቂያ ነው። አቶ ዮሐንስ አንገታቸው ለኢትዮጵያ ሲሉ መተማ የተሰዉበት አሉላ አባነጋ ኢትዮጵያን ለማቅናት ላይናታቸው ያለበት ብዙ የትግራይ ጀግኖችም ለኢትዮጵያ ሲሉ በቅርቡም እንኳን በሶማሌ እና ኢትዮጵያ በነበረው ጦርነት ብዙ የትግራይ ልጆችም እዛ አጥንታቸው የተሰከሱበት በአጠቃላይ ትግራይ ህዝብ ከኢትዮጵያዊነት ሌላ በታሪክ ሌላ ነገር አያውቅም። የትዴሌፍ አለቆች ግን ኢትዮጵያን በዘር ተከፋፍላ እኔ ካልበላህ ይደፋ አይነት እነሱ ስልጣን ለዘላለም ካልያዙ ኢትዮጵያ ብትፈርስም ግድ እንደሌላቸው የሚሰሩት ስራ ወረድ ኢትዮጵያውያን ያውቁታል። ለምሳሌ ኢትዮጵያ የምትቀጥልና ህብረተሰቡ አንድ እንዲሆን ቢፈልጉ ኑሮ የቋንቋ ያልነበረ ችግር እንደ ችግር አድርገው አንስተው በቋንቋ ባልከለሉን ነበረ። ስለዚህ ከመጀመሪያም ራሱ ለምሳሌ የፖለቲካ እስረኞች ታስረው የሚያደርሱባቸው ግፍ ራሱ በትግራይ ህዝብና በሌላው ህዝብ ቅራኔ እንዲኖር እኛ እስከ ዘላለም ካልገዛን ደግሞ የትግራይ ህዝብ አንቀጽ 39 ራሳቸው ያስቀመጡት በህገ መንግስቱ እሱ ተጠቅመን ከኢትዮጵያ የዘረፉት ሀብት ትግራይ ላይ ቁጭ ብለው ለመብላት ነው የሚያስቡት ይመስለኛል። እና እነሱ ከድሮም ጀምሮ አዝማሚያቸው የአንድነትና የፍቅርን ሳይሆን የጥላቻና የልዩነትን ስለነበረ ብዙ አስገራሚ አይሆንም። አሁን ባለው ሁኔታ የህወሓት አገዛዝና ፓርቲው በዚህ ደረጃ እንደዚህ አይነት አቋም ባይዝም የህወሓት ደጋፊዎች ነውና ይሄን ነገር እያስተጋቡት ያለው። ይሄን ነገር ሲያስተጋቡ ከዚህ ቀደም በተለያየ ምክንያት ሰዎች ሲገደሉ፣ ሲሞቱ፣ በህወሓት ሲጨፈጨፉ ተቃውሞ አያሰሙም። እነዚህ ሰዎች ንብረትን ነው የሚያስቀድሙት እና የተወሰኑ ሰዎች በህወሓት ደጋፊነት ስም ያሉም ሲጎዱ
ሰዎቹ ይሄን ጉዳይ ማንሳታቸው ይሄንስ በተመለከተ ምን ይላሉ? የተጠቀሙ ሰዎች ናቸው ያልተጠቀሙም ደግሞ ዝም ብሎ በዘር ብቻ ትግሬ ስልጣን ስለያዘ በዛ ስም ይላቸው ሰዎችም አሉ። እየበደለ ቢሆን እየገደለም ቢሆን በቃ ለሱ በስሙ ብቻ የሚዝናኑ ሰዎችም አሉ። አብዛኛው ደግሞ በዘዊ በፌስቡክም በሌላም ያሰለፋቸው የተከፈላቸው ተከፍሏቸው የተቀጠሩ አሚን የፌስቡክም ሚዲያ አካባቢ የሚሰሩ የነሱ ሰዎች አሉ። እና እነሱ ሁልጊዜ እሳት ነገር ነው። አሁን የሞተ ሰውና ህይወቱን መተካት የማይቻል ህይወትና ንብረት አንድ አይደለም። ንብረት ይብረት ማለት አይደለም። ንብረቱን ባይቃጠል ባይፈርስ ደስ ይለኛል። ግን የበደል በደል ሲበዛ ግን ሁሉ ጊዜ የትም ዓለም ነው ደሞ ኢትዮጵያ ብቻ አይደለም። መስስ ሲያጣ ሰው ብሶት ሲበዛበት አንዳንድ ነገሮች ያረካል። ግን አሁን እንዴት ነው ለማስፈራራትም ሊሆን ይችላል አንድ እንጂ 27 አመት ከገዙ በኋላ ዘጥና እኔ ለህዝቡ እኮ ድል መሰጠት አለበት የሚያስተዳድረውን ሰው እንዲመጥ በዚህ አይነት በኃይል መግዛት አይቻልም። ጥቅም ያላቸው ሰዎች ይሄ ፍርሃት ከወደቀ ጥቅማቸው ይጎድልባል ይችላል የታወቀ ነው። 39 የሚጠቀሙ ደግሞ እንዳልኩ የዘረፉትን ሀብት ትግራይ ሆኖ ህዝቡ ቢሰቃይ ቢሮው ቢጥማ ግድ የላቸውም። ታሪኩ ከታሪኩ ውጭ የሆነ ነገርም ለማድረግ ለራሳቸው ጥቅም ብቻ በተለይ መሪዎቹን በጣም ምል የትፔለፍ ከነ ሰባት ነጋ ምንም የምጠብቀው ነገር የለም። ሰባት ነጋ አንድ ጊዜ ሰባት ነጋ በጣም ከሌሎቹ የባሰ ሌሎቹም ዘረኞች ናቸው ግን እሱ ደግሞ በጣም የባሰ ዘረኛ ነው። እና የአድዋ ተወላጆች ብቻ ሰብስበው ያለው ነው የምነግርህ። እኛ የማንገዛት ኢትዮጵያ ከሆነ የኢትዮጵያ ህዝብ የትግራይን ህዝብ ይበላል አለ። የትግራይ ህዝብ ደግሞ የአድዋን ህዝብ ይበላል እናንተ ይበላቸዋል ይህ ስርዓት ከወደቀ የሚላቸው ለካድሬዎቹ ማለት ነው። እኛ ኢትዮጵያውያን ደግሞ የትግራይን ህዝብ ወገናችን የአድዋም ህዝብ ወገናችን ሽፍቶቹ ለይቶ መምታት እንደምንችል ማሳየት አለብን ነው የምለው እንጂ እነሱ ከምንም ወደኋላ እንደማይሉ አትጠራጠሩ። አቶ ነጋሲ እርስዎ እንዳሉት ከህዝቡ ፈቃድ ውጪ ህወሓት ኃይሉን መሰረት አድርጎ ወይም ደግሞ የዘረፈውን ነገር መነሻ አድርጎ እንዳሉት በአንቀጽ 39 መሰረት የትግራይን ክልል ቢገነጥል እንደ ሀገር መኖር የሚችሉበት ሁኔታ አለ ከኢትዮጵያ ህዝብ ተለይተው? በኤርትራ በኩል ያለው ችግርም እንዳለ ነውና በዚህ ጉዳይ ላይስ ምን አስተያየት ይሰጣሉ? እሱ ምን መሰለ አንድ ባይ ዘ ወይ በንብረት በሀብትም ብቻ ሳይሆን በታሪክ ደረጃም የትግራይ ኢትዮጵያ ውስጥ ነች። የኢትዮጵያ መሰረት ነች። በታሪክ ደረጃ ምንም የሚባል ከኢትዮጵያ ተለይታ ማታቅ ትግራይ ግን የኢትዮጵያ አካል ነች መሰረትም ነች። እና ለመኖርም ሳይሆን ታሪኩ ራሱ ወላጆቻችን የሞቱበት ደምና አጥንት ረግጠን ነው እንግዲህ እንደዛ የሚሉት። ግን ትግራይ ብቻዋን መኖር የማትችልበት ነገር ለምሳሌ ኤርትራ እንኳን ከ1000 ኪሎ ሜትር ባህር ይዛ ቀይ ባህር ሁለት ወደቦችን ይዛ በኢኮኖሚ ምንም አሁን ግሎባላይዜሽን ባለበት አሁን የዓለም ህዝብ ወደ አንድ እየመጣ አንድ ማርኬት እየተጠቀመ ያለበትን ጊዜ ወደ ታች ወርደ ትግራይ ብቻዋን አይቆምም። የትግራይ ውስጥም ይከፋፈላል እዛ። ስለዚህ አያዋጣም። ኢትዮጵያዊነት ብቻ ነው የሚያዋጣው ደግሞ ስርዓት መቀየር ነው። ስርዓት ሁላችንም የምትሆን ኢትዮጵያ እዛ ላይ ነው መረባረብ ያለብን እንጂ በመገንጠል የሚፈታ ችግር የለም። የትግራይ ህዝብ አሁን የተነሳውን አንቀጽ 39 ተጠቅሞ መገንጠል በሚለው ጉዳይ ላይ ምን የሚል ይመስልዎታል? እንደው የትግራይ ህዝብ ባህሉን ወጉን ታሪኩን ያቃሉና የትግራይ ህዝብ አቋም በዚህ ጉዳይ ላይ ምን ሊሆን ይችላል? ህወሓት እንደዚህ አይነት የመገንጠል አቋም ቢይዝ የትግራይ ህዝብ እድሉ ከተሰጠው የትግራይ ህዝብን እድሉ አይሰጡትም እንጂ እኔ 100% እርግጠኛ ነኝ የትግራይ ህዝብ ልግጥ የሚል ነገር ፍጹም አይኖረውም። የእውነት ነጻነት ተሰጥቶት ከተጠየቀ ከኢትዮጵያዊነቱ ሌላ የሚያውቀው ነገር የለም። የህዝብ እኮ ሁልጊዜ ቀብር ሲሄድ የኢትዮጵያ ባንዲራ ይዞ የሚሄድ ህዝብ ነው። እነሱ እንደሚሉት አይደለም። እነሱ ግን የኢትዮጵያ ታሪክም የትግራይ ታሪክም ከእነሱ ከትፔለፍ እንደጀመረ ለማድረግ ነው። አጼ ዮሐንስን ስማቸው አይጠቅሱም። አሉላ አባነጋም አይጠቀስም። ጀግኖቻችን ኢትዮጵያ የሚሉትን በፍጹም ከበረሃ ጀምረው አንስተዋቸው አያውቅም ስማቸው ማለት ነው። እንዳውም መቀሌ ያለው ኤርፖርት በስንት መከራ ነው በህዝቡ ግፊት ነው አሉላ አባነጋ ተብሎ እንዲሰየም የተደረገው። እና ከታሪክ ጋር የተቆራረጡ የራሳቸው ታሪክ ሀብለው ከአሁን ለመጀመር የሚያስቡ ጭምዶች ናቸው ነው የምላቸው። ቴሌ ፍራንክሊን ምንም ሌላ ቃላት የለኝም። ምክንያቱም
ብዙ ትርጉም የሚሰጥ ነገር አይደለም። አቶ ነጋሲ በየነ ለሰጡኝ ማብራሪያ እጅግ በጣም አመሰግናለሁ። ባድማጮች አመሰግናለሁ። ምን አላችሁ? يا عيسى لما طعم يا عيسى وقتك يا عيسى امك يا عيسى قبصك يا عيسى ضوبلك.